በኢትዮጵያ በአይነቱ አዲስና ልዩ የኪነ ህንጻ ጥበብ የታየበት የሳይንስ ሙዚየም በጠቅላይ ሚኒስትር አብይ አህመድ ተመርቆ ስራ ጀምሯል። በዚህ ሙዚየም ውስጥ ወጣቶች የሳይንስና ቴክኖሎጂ ስራዎቻቸውን እንዲያከናውኑ እድል ፈጥሮላቸዋል። በዛሬው ዕለት በኤግዚቢሽን መልክ የተሳተፉ ወጣቶች ደግሞ ሙዚየሙ በቀጣይ የተሻሉ ስራዎችን እንዲሰሩ እድል እንደሚፈጥርላቸውም ነው የነገሩ። አንዮ ክፍለ ዘመን የቴክኖሎጂ ዘመን ምን ተረጥረ ያለው የሳይንስና ቴክኖሎጂ ዘመን ሁላችንም ለተለያዩ አፍሪካ ውስጥ ላሉ ፕሮብለሞች ሶሉሽን ለሰጥ ምን ይችላል በቴክኖሎጂ ነው በየማስሩ ቴክኖሎጂ ትልቅ መሰራጨት ነው። ቴክኖሎጂ መጠቀም አለብን። ሳይንስና ቴክኖሎጂ ለኛ ለደህነታችን ትልቅ እንዲጠፋ ትልቁ መሰራጨት ሳይንስና ቴክኖሎጂ ቢያስባሉ። ስለዚህ ይህ ሳይንስና ቴክኖሎጂ ሙዚየም ራሱ ከፈቱ ለኔ በጣም ማስደስቶኛል። ይሄንን ሙዚየም ተጠቅመን የተሻለ ነገር እንደምናሳይ ተስፋ አደርጋለሁ። በጣም ደስ የሚል ነገር ነው። ለልጆች ራሱ ይሄንን ሲያዩ ይሄንን አንድ ቀን እንደዚህ እዚህ ውስጥ መሳተፍ ይችላልው ብለው ራሱ ሊገቡበት የሚችል ነገር ነው እና ብዙ ጊዜ ውጭ ሀገር ነው እንደዚህ ነገር ሲደረግ የሚታየው እና እዚህ ሲመጣ በጣም ደስ የሚል ነገር ነው። ሁሉም ሰው አሁን በቴክኖሎጂ ይሁን በሜዲካል ይሁን ሁሉም ሰው በደንብ ተክሎ መስራት ይችላል። እዚህ ደስ ይላል ይሄ ራሱ በመከፈቱ። አሁን ዛሬ በጣም በርካታ ሰዎች ያገኘን ነው። ሳይንስ ሙዚየሙም እንደምታዩት አሪፍ ሆኖ ተመርቋል። ስለዚህ ከዚህ በኋላም ደግሞ እስካሁን በራቸውን ዘግተው የነበሩ የተለያዩ ኢንስቲትዩሽኖች ከፈት አድርገው በደንብ የምንገናኝበት መድረክ ይሆናል ብለን ተስፋ እናደርጋለን። ወጣቶቹ እንደሚሉት መንግስት ከቅርብ ዓመታት ወዲህ ለሳይንስና ቴክኖሎጂው ዘርፍ ከፍተኛ ትኩረት መስጠቱን ገልጸዋል። ይህም በተለይም መሰረተ ልማቶችን በመገንባት እንደዚህ አይነት መሰል የሳይንስ ሙዚየሞችን በመገንባት ረገድ በሀገሪቱ የሳይንስና ቴክኖሎጂ ዘርፉን በማሻሻል ወደ ዲጂታል ኢኮኖሚ የሚደረገውን ሽግግር እንደሚያግዝም ነው የገለጹልን። ቅርብ ጊዜ ወዲህ ሳይንስና ቴክኖሎጂ ላይ ብዙ እያየን ነው። ጥሩ ነው፣ ደስ ይላል። የበለጠ ደግሞ ሊሰራበትም ይገባል። ምክንያቱም ከዚህ በላይ አሁን ትልቁ ነገር ኢንፍራስትራክቸር ነው። ኢንፍራስትራክቸሩ ደግሞ እየመጣ እየተሰራ እያየነው ነው። ግን ደግሞ ትልቅም ደግሞ ጥንቃቄ ይፈልጋል። ኢንፍራስትራክቸሩ ኖሮ እርስ በርስ ማንገናኝበት ከሆነ ማንሰራበት ከሆነ ደግሞ እንትን ነው። ስለዚህ ሁላችሁም ለመስራት ዝግጁ ሆኖ ተገናኝተን እንስራ ነው የምለው። ሳይንስና ቴክኖሎጂ ማለት የደህንነት መሳሪያ ነው። ድህነትን ለማጥፋት የምንጠቀምበት ትልቁ መሳሪያችን ሳይንስና ቴክኖሎጂ ነው። ስለዚህ ይህን ሳይንስና ቴክኖሎጂ ሙዚየም መሰራቱ የተለያዩ ፈጠራ እድሎችን እድል ይሰጣል። የተለያዩ እድል ፈጠራዎችን እስከ መስጠት ባለፈ እንግዲህ ተማሪዎች ወይም ለቴክ ኢንቱዚያስት ወይም ደግሞ ቴክ ላይ የተመሰጡ ሰዎች መጥተው እዚህ ያላቸውን ነገር ለማሳየት በሙዚየሙ ትልቅ እድል ይሰጣቸዋል። በተለይም ኢትዮጵያ በአርቲፊሻል ኢንተለጀንስና በሳይበር ደህንነት ዙሪያ በቀጠናዊ ክልላዊና ዓለም አቀፋዊ ትብብሮችና ትስስሮችን በመፍጠር ለዘርፉ እድገት እየተጋች ትገኛለች።